ይህ የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ነው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ኦሪት ዘጸአት ምዕራፍ 20 ቁጥር 3 ጀምረን እናነባዋለን ከአስርቱ ትእዛዝ አንዱ ነው ከኒ በቀር ሌላ አምላክ አታምልክ ያለው እግዚአብሔር ነው በቤትህ ያለ ዳጎን በቤትህ ያለ ጣዖት አውጥተህ አቃጥል ይላል ክብር ለመድኃኔዓለም ይሁን በቤትህ ያለውን አቃጥል እኛ ዛሬ እስራኤል አንሄድም እኛ ዛሬ እዛ ፍልስጤም ከተማ አንሄድም እቤታችን ያለ ዳጎን መሻለቀን አሁን ሰው ክርስቲያን ከሆነ በኋላ የድንግል ማርያም ልጆች ከሆነ በኋላ የጌታ ኢየሱስ ክርስቶስ አገልጋይ ከሆነ በኋላ የዳጎን አገልጋይ መሆን እንችላለን አንችልም ዳጎን ይፈነቀላል ክብር ለመድኃኔዓለም ይሁን ዳጎን ይወድቃል የእግዚአብሔር ኃይል ሲመጣ የእግዚአብሔር ኃይል ሲመጣ ዳጎኑም ይወድቃል አንተም ትቀጣለህ አንቺም ትቀጫለሽ ዳጎኑ ብቻ አይደለም ይወደቀው በጣዖቱ ቤት ታቦተ ጽዮን ስትገባ ድንግል ስትገባ የኛ እናት ክብር ለመድኃኔዓለም ይሁን ታቦተ ጽዮን ጽዮን በብሉይ ኪዳን አምባ መጠጊያ ጥላ ጫማ እሾህ እንዳይወጋ እንቅፋት እንዳይመታ ፀሐይ አዩ እንዳያቃጥልህ ከላይ ጥላ ናት ከታይ ጫማ ናት መመኪያ ናት አምባ ናት መጠጊያ ናት ዳዊት ይችን የጽዮን ተራራ ተጠግቶ ጠላቶቹ እንድል አድርጓል ክብር ለመድኃኔዓለም ይሁን አዎ ጽዮን ሆይ ተነስተሽ ከፍ ወዳለው ተራራ ውጭ አላት ክብር ለመድኃኔዓለም ይሁን ከፍ ወዳለው ተራራ ውጭ አዎ ጽዮን ከፍ ወዳለው ተራራ ወጣች አዎ ዝቅ ካለው ተራራ ከፍ ወዳለው ተራራ ውጭ አለ ኢሳይያስ እኮ ነው ታቦተ ጽዮን ከፍ ወዳለው ተራራ ወጣችና አቢዳራ ቤት ገባች ሶስት ወር ተቀመጠች ክብር ለመድኃኔዓለም ይሁን ከፍ ወዳለው ተራራ ወጣች አዎ ያን ጊዜ የአቢዳራ ቤተሰቡና ቤቱ ተባረከ ይላል ክብር ለመድኃኔዓለም ይሁን ታቦተ ጽዮን ስትገባ ትባረካለህ ወገን ይዛት ግባ ወደ ቤት ይዛት ሂድ ወደ ቤት ቆተትን አውጣና ቆተትሽን አውጭና እመቤታችንን አስገቢ አዎ በዚህ ምድር ላይ ሰው እንስሳት አዋፋት አራዊት ተራሮችና እንጨት ድንጋዮችም አሉ ብዙ ናቸው ዋናው የመጀመሪያው ጣዖት የሚሆነው ሰው ነው ታምኖ በሰው የታመነ የተረገመ ነው ትንቢተ ኤርምያስ ምዕራፍ 17 በሰው የታመነ የተረገመ ነው ስንቶች ናችሁ አሁን ሰው የምትከተሉ ስንቶች ናችሁ ሰው የምታመልኩ ስንቶች ጣዖት አምላኪዎች ሆናችኋል ጠንቋይ ቤት አድራችሁ የመጣችሁ ዛራ አንጋሾች ጠንቋይ ሰው ነው እግዚአብሔር ነው ንገሩ ማን ነው ንገሩ አስማተኛና መተተኛ ሰው ነው እግዚአብሔር ነው እ ሰው የምታመልኩ ወዮላችሁ የከሌ ዛር የከሌ ውቃቢ እንደ ከሌ አስማተኛ መተተኛ አጋንንት ጎታች መጽሐፍ ገላይ ስር በጣሽ እያላችሁ የምትከተሉ ሰው አምላኪዎች ወዮላችሁ ዳጎን እቤታችሁ አስቀምጣችሁ የመጣችሁ እዚህ ያላችሁ የጨሌ ዳጎን የቆሌ ዳጎን በቤት ያስቀመጥከው ዶሮ ቀይ ዶሮ ጥቁር ዶሮ ነጭ ዶሮ ጥቁር በግ ቀይ በግ ቡሃ በግ ዳለቻ በግ እሱን አውጣና ታቦተ ጽዮንን አስገባ ያኔ ትባረካለህ አቢዳራና ቤተሰቡ ተባረከ ክብር ለመድኃኔዓለም ይሁን
ተራራው ያ ነበር አያቡዳ ያቢዳራ ቤት ነበር ተራራው ታቦተ ጽዮን ከመርቆ በኋላ የገባችበት ክብር ለመድኃኔዓለም ይሁን እግዚአብሔር ይመስገን አዎ ለዚች ነው ለዚች ታቦት ነበር ዳዊት የዘመረ ንጉሱ ዘለለ በታቦቱ ፊት ክብር ለመድኃኔዓለም ይሁን አዎ ንጉሱ ሲዘል አዎ ንጉሱ ሲዘል ሲዘምር አዎ አዎ ሚስቱ ግን አሽሟጠጠች ማህፀኗ ተዘጋ እነሆ ተቀጣች ክብር ለመድኃኔዓለም ይሁን እግዚአብሔር ይቀጣል ኦሪት ዘጸአት ምዕራፍ 15 ቁጥር 3 እግዚአብሔር ተዋጊ ነው የሚዋጉትን ይዋጋል አሸናፊ የለም እግዚአብሔር አሸናፊ ነው ክብር ለመድኃኔዓለም ይሁን አዎ ስለዚህ አዎ እግዚአብሔር ይመስገን ወገኖቼ ሶስት አይነት ጣዖቶች አሉ የመጀመሪያው ጣዖት በሰው ምሳሌ በእንስሳት ምሳሌ በአራዊት ምሳሌ በአዋፋት ምሳሌ በማንኛውም ነገር ከምድር በላይ ከሰማይ በታች በውቅያኖስ ካሉ ነገሮች ተመስለው የተቀረጹን ነገር አታምልክ ነው የማንኛውም ነገር ስለዚህ ያ በሰው ምሳሌ የተቀረጸው ዳጎን እመቤታችን አዎ አንተ ነህ ማርከህ ያመጣህ የኛ ጌታ ምስጋና ይገባሃል አሉና ታቦተ ጽዮንን አዎ ተመርኮ ወስደው ተመልከቱ ወስደው ጣዖቱ ቤት አስገቧት በማግስቱ ሲመጡ አንገቱ ለብቻ እጁ ለብቻ እግሩ ለብቻ ቁርጥር አርጋ መሬት አስቀምጣ ሷነክሳለሽ ክብር ለመድኃኔዓለም አዎ እግዚአብሔር ይመስገን የኛ እናት እንዲና መቼ ከታች ትቀመጣለሽ ከላይ ከሰማይ ዝቅ ብላ ከምድር ከፍ ብላ እኮ ነው ያለችው ክብር ለመድኃኔዓለም ይሁን አዎ ከፍጡራን ሁሉ በላይ ከፍጡራን ሁሉ በላይ ከፈጣሪ በታች ድንግል ማርያም ናት ክብር ለመድኃኔዓለም አዎ ይሁን አዎ እግዚአብሔር ይመስገን ለምን ተማረከች ነው መጀመሪያ ለምን ተማረከች ምክንያቱ ምንድነው ካህናት ተጠንቀቁ በካህናት ምክንያት ነው ታቦተ ጽዮን አዎ ምርኮ የሄደችው በካህናት ምክንያት ነው እነዛ አህዛብን ለማሳመን ካህናትን ለመቅጣት ይሄ ነው መቤታችን የዘመተችበት ምክንያት እዛ ጣዖት ስለበዛ እግዚአብሔር እንዲህ ይላል እነሆ በፈጣን ደመና ወደ ግብጽ ይመጣል እነሆ የግብጽ ጣዖታት ይርዳሉ ይንቀጠቀጣሉ ይላል ክብር ለመድኃኔዓለም ይሁን ምታይ ኢሳይያስ ምዕራፍ 19 ቁጥር 1 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ግብጽ የተሰደደበት ምክንያት ጣዖት ስለጠና ነው በፈጣን ደመና እግዚአብሔር ይመጣል ወደ ግብጽ ያንን ጣዖት ይርዳል ይንቀጠቀጣል ይፈርሳል አለ ግብጽ ዘመተ ጌታ ኢየሱስ ክርስቶስ 3 ዓመት ከ6 ወር ግብጽ ያለውን ጣዖት አጠፋው ደስ ይበላችሁ ክብር ለመድኃኔዓለም ይሁን ሃይማኖትን መሰረተ ዓለም እስካልፍ ድረስ ወልድ አንድ ብላ እንድትኖር ግብጽ ሃይማኖቱ ተመሰረተ እነሆ ያ የጣዖት ቤት በእሳት ተሞላ ክብር ለመድኃኔዓለም ይሁን በእሳት ተሞላ ወላፈኑም ያስገባ በብርሃን ተሞልቶ በእሳት ተሞልቶ ጣዖቱ ተቆራርጦ ድንግል ማርያም ነገሰች ክብር ለመድኃኔዓለም ይሁን ታቦተ ጽዮን ተቀመጠ እነዛ የጣዖት አገልጋይ ካህናት ሲመጡ በእሳቱ ወላፈን ተበሉ በቁስል በሽታ ተመቱ ይተመታል ወገኔ ረሃቡ ብቻ አይደለም ኮሌራ በሽታው ብቻ አይደለም አዎ ስደቱ ብቻ አይደለም አዎ ረሃቡ ብቻ አይደለም ጦርነቱ ብቻ አይደለም ተመታል እግዚአብሔር ላይ የዘመተ ማን ይቀራል በእግዚአብሔር ላይ እጁን ያነሳ ማን ይቀራል? አዎ ይሄ ወሬ የለመደ ህዝብ በወሬ የሚነዳ ህዝብ እግዚአብሔርን የረሳ ህዝብ ሰንበት የማያከብር ለሳራያነ ሰንበትሰ ኢይሥዎሙ ከለባት ሰንበትን ከሚሽሩ ክርስቲያኖች ውሾች ይሻላሉ ተብሏል አዎ ሰንበትን የሚሽር ህዝብ እግዚአብሔርን የረሳ ህዝብ በሰንበት ቤተክርስቲያን የማያስቀድስ ህዝብ ቃለ እግዚአብሔር ሲሰማ የሚያንቀላፋው ህዝብ ቆሞ ለማስቀደስ ያቃተው ህዝብ እስከ 6 ሰዓት መጾም ያቃተው ህዝብ ሰውና እግዚአብሔር ተለያይተዋል ወገኔ
ይሄ ህዝብ በከንፈሩ ያከብረኛል ልቡ ግን ከኔ በጣም ይራቀናል አውርቅ ልብህን መልስ ወገኔ መዳን ከፈለክ መብላት ከፈለክ መጠጣት ከፈለክ በሰላም መኖር ከፈለክ ህይወት ከፈለክ ጤናም ከፈለክ ና ወደ ቤት ግባ ህዝብ ሆይ ና ወደ ቤት ግባ የእግዚአብሔር ማዕት እስኪያልፍ ድረስ ተሸሽገ ጸልይ ትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ ተጽፎልሃል ወገኔ የትኛው ቤት የእግዚአብሔር ቤት ቤተ ክርስቲያን ክብር ለመድኃኔዓለም ይሁን ይሄ ነው ቤት ወገኔ በአጽምህም ማረፊያው ይሄ ነው በሕይወትህም መሰብሰቢያው ይሄ ነው መዳኛህም ይሄ ነው ወገኔ የት አለ ሌላ ማረፊያ አሞራ ይበልሃል አዎ ያሳነባሪ ይውጣሃል አዎ ሌላ ማረፊያ ምን አለ እሚሻል መመለስ ብቻ ነው ዋጋው መመለስ ነው አያ እግዚአብሔር የጠራ ቦታ ጨለማ አይደለም እግዚአብሔር የጠራ ቦታ አዎ መንገዱ ጠማማ አይደለም እግዚአብሔር የጠራ ቦታ ገደልና ፈፋ የለው እስቲ ይሄንን ቃል አብረን እንበለው በሚያስደንቅ አጠራር ወደሚያስደንቅ ብርሃን ኢየሱስ ክርስቶስ ጠርቷቸዋል ይላል ክብር ለመዳን በሚያስደንቅ አጠራር ወደሚያስደንቅ ብርሃን ተጠርቻለሁ የምትል እስቲ እጅን አውጣ እውነት ነው ጠርቷ ማርያምን ማርያምን እውነት ነው ታውቅ የለም በቤት እውነት ነው እኛ እግዚአብሔር ልጅ ነን ክብር ለሱ አመስግኑ እኛ በዋጋ ተገዝተናል በክርስቶስ ደም በዋጋ ተገዝተናል ዝም ብለን የመጣን እንዳይመስላችሁ ዋጋ ተከፍሎልናል አያችሁ ስለኛ ተሰቃየ በሉስ ስለኛ ቆሰለ በሉስ ስለኛ ታመመ በሉስ የኛን በደል ተሸከመ በሉስ በሱ ቁስለኛ ተፈወስን በሉስ ማካችሁ የኛ አምላክ በሱ ቁስል እኛ ተፈውሰን ነው የመጣነው ወገኔ በሱ ቁስል ተፈውሰን ነው አይንህ የበራው ዛሬ እዚህ ያለው ዛሬ እዚህ ያለሽው እናት እህት ወንድሜ ዛሬ እዚህ ያየ የመጣው በብርሃን ነው ብርሃኑ የድንግል ማርያም ልጅ ነው ኢየሱስ ክርስቶስ እኔ የዓለም ብርሃን ሆኜ ወደዚህ ዓለም መጥቻለሁ ጣዖት አይስማማንም እሺ አዎ ክህደት አይስማማንም ጥላቻ አይስማማንም አዎ የጥላቻ ጣዖትን አውጣ የጥላቻ ጣዖት በቤት ሞልቷል በልብ ሞልቷል የጥላቻ ጣዖትን አውጣው የገንዘብ ጣዖትን አውጣው ሶስተኛው ይሄ ነው ገንዘብን የሚያመልክ ልቡ በዛ ይሆናል ይላል ገንዘብ የምታመልክ ወንድምህን የምትቀማ የምትገል ደም የምታፈስ ገንዘብ አገኛለሁ ብለህ ወሰን የገፋ ገንዘብ የቀማ አደራ የበላ ወገኔ አው ይበላል ያ ሰይፍ ይበላል እሺ ብትል ብትታዘዝ ብትመለስ የምድርን በረከት ትበላለህ ላንተ ነው የሰጠ ክብር ለመድኃኔዓለም የምድር በረከቱ ላንተ ነው ማሩ ላንተ ነው ወተቱ ላንተ ነው ቅቤው ላንተ ነው ላሙ ላንተ ነው በሬው ላንተ ነው ፈረሱ ላንተ ነው በጉ ላንተ ነው አህያ ያረድክም ትሸጥ ስግብግብ በርበሬ ሲወደድ ሸክላ የበጠበት ከምትሸጥ ስግብግብ እንጀራ ሲወደድ ጀሶ የጋገር ከምትሸጥ ስግብግብ ትበላለህ የምድርን በረከት ትበላለህ ጀሶ ምታበላ ትበላለህ ያይት ስጋ የነገድክ ትጠግባለህ እንዴት ችሎን መሰላችሁ እግዚአብሔር በሚዛን የበደልክ የሰረክ ይዋሽ የቀማ የገንዘብ ጣዖት ፍቅር ያደረብ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ገንዘብ መውደድ የኃጢአት ሁሉ ስር ነው አንዳንዶች በልባካችሁ ይሄንን በመውደዳቸው ከሃይማኖት ተሳስተው ራሳቸውን ወጉ ይላል ራስን ተወጋለህ ራስን ታጠፋለህ ሶስት ጣዖትና ሶግነላ ነፃ ለመውጣት ሶስት አንድ ጣዖት ሁለት ጥላቻ ሶስት የገንዘብ የነዋይ ፍቅር
እነኚህ ሶስት ነገሮች ካወጣን እንድናለን ኢትዮጵያ ነጻ ትሆናለች ክብር ለመድኃኒዓለም ኢትዮጵያ ኢትዮጵያ በሉስቲ እጆቿን ወደ እግዚአብሔር ተዘረጋለች ጣላቶቿም አመድ ይቀማሉ ለኢትዮጵያም ምግባቸውን ተሰጣቸዋለህ ክብር ለመድኃኒዓለም የኢትዮጵያ ምግብ ሐረሳል ማህሌቱ ሳታቱ ኪዳኑ ቅዳሴው የሰርክ ጸሎቱ አዎ የኢትዮጵያ ምግብ ይሄ ነው ክብር ለመድኃኒዓለም ይሁን አዎ አዎ አሜሪካ ቂጣለ አሜሪካ እንጀራለ አውሮፓ እንጀራለ ቂጣለ እኛ ጋር ሃይማኖት አለ ክብር ለመድኃኒዓለም ይሁን አዎ አሜሪካ እንጀራ ተርፏል አዎ አውሮፓ እንጀራ ተርፏል ወገኔ ኢትዮጵያ የተረፈው ሃይማኖት ነው ከፍ ያለው የነገሰው ሃይማኖት ነው ክብር ለመድኃኒዓለም ይሁን በመላው ዓለም ሆናችሁ ይህንን በማማ ሚዲያ በማማ ቲቪ የምትከታተሉ ወገኖቻችን አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር የምትገኘው የካ አባዶ ጽራሃ አራያም ቅድስት ማርያም ቤተክርስቲያን ዳግማዊ ግሸን የተባለችው ማርያም ቤተክርስቲያን እንገኛለን ደስ ይበላችሁ እግዚአብሔር የተመሰገነ ይሁን አቀማመጧ እንደ ግሸን ማርያም የተቆጠረች ልዩ ታምረኛ የሆነች ሲጠሯት የምትሰማ ልዩ ትዝታም ያላት ብዙ ሰዎች የተፈወሱባት የድንግል ማርያም ቤተክርስቲያን ነው ደስ ይበላችሁ ክብር ለመድኃኒዓለም ይሁን ለዚህ ቤተክርስቲያን አስተዋጽኦ ለምታደርጉ በስለትም ይሁን በመባም ይሁን እዚህ መድረስ ያቃታችሁ ግን እጃችሁን ማድረስ የፈለጋችሁ ሰዎች አስራብ በኩራታችሁን መላክ ለምትፈልጉ ሰዎች በኢትዮጵያ ንግድ ባንክ 1025 66 94 437 እደግመዋለሁ 1025 66 94 437 በንግድ ባንክ አባይ ባንክ ደግሞ 94 31 11 92 85 48 60 14 ደግመዋለሁ በአባይ ባንክ 94 31 11 92 85 48 60 14 በየካ አባዶ ጽራሃ አራያም ቅድስት ማርያም ቤተ ክርስቲያን ብላችሁ አስራታችሁን ስዕለታችሁን መባችሁን ከየትም ዓለም ላይ ሆናችሁ በቤተ ክርስቲያኗ ስም ገቢ ማድረግ ትችላላችሁ በአዲስ አበባ ዙሪያ በቤተኛው ማቅጣጫ ስትመጡ የምታዩዋት ዳግማዊ ግሸን ማርያም በአረብ ሀገርም በአሜሪካ ካናዳም ብዙ ወዳጆች አላችሁና በዚህ ለልማቱ ስራ ለቤተክርስቲያኑ እንቅስቃሴ በአጠቃላይ በዚህ የባንክ ሂሳብ ቁጥር በመላክ አሻራችሁን እንድታሳርፉ ቤተክርስቲያን ጥሪዋን ታስተላልፋለች ደስ ይበላችሁ ክብር ለመድኃኒዓለም ይሁን እግዚአብሔር የተመሰገነ ይሁን እሺ እንግዲህ ከ35 ቅዶች የቀሩ ብዙዎች ናቸው ዙሪያውን በቦለኬት በግንብ ማጠር ነው አንደኛው በሁለተኛ ደረጃ ደግሞ ትምህርት ቤት እስከ 12ኛ ክፍል ያው እንደምታውቁት እዚህ ባለውም ህፃናት እየተማሩ ነው ግን ይሄን ከፍ ለማድረግ በዚህ ቅድ ላይ ነው ያለ ነው ከታቀዱት የተወሰኑት ተሰርተዋል የቀሩ ብዙዎች ናቸው እንደምታውቁት በዚህ በ13 መውረጃ
ወደ 600 ካሬ ሜትር የሚካተት ቦታ አለ። እሱንም እግዚአብሔር ይፈቀደላችሁ የድንግል ማርያም ወዳጆች ሆናችሁ ይሄንን አካተን ምክንያቱም በዚህኛው አጥር ያልተካተተው ያንን ያልተካተተ ቦታ ስላለ ነው። በዚህኛው ጎን ያለውም በሙሉ አጥረና ቆርቆሮ በቆርቆሮ ቢሆንም ታጥሩ አንቀዳችን ግን በግንብ እንዲታጠር ነው ቅዳችንና ይሄንን እግዚአብሔር ይፈቀደላችሁ የድንግል ማርያም ልጆች ብዙዎች ናችሁና ይሄንን ያልተካተተውን እንዲካተት በዙሪያውን ባጥር እንዲታጠር እንድታደርጉልን በዚህው መልእክቴን አስተላልፋለሁ። እመቤታችን ቅድስት ድንግል ማርያም በዚህ ቅዱስ ቦታ ሰብስባ እንድንጸልይ ስላደረ ምልጃዋ ስለረዳን ያምላካችን ስሙ የተመሰገነ ይሁን። አባታችን ሆይ